በዚህ ቪዲዮ ማሳያችሁ የነን ኢሚግራንት ቪዛ DS-160 የሚባለውን ቪዛ ፎርም አሞላለሁ ማሳያችሁ። ይሄ ኦንላይን ነን ኢሚግራንት ቪዛ አፕሊኬሽን የሚሞላው በስቴት ዲፓርትመንት ላይ ሰዎችን ኢንቫይት ለማድረግ ስትፈልጉ ቤተሰቦችን እና የተለያየ ሰዎችን ኢንቫይት ማድረግ ስትፈልጉ የሚሞላ አይነት የቪዛ ፎርም ነው ማለት ነው። ይህም እንግዲህ የቢ1 ቢ2 ቪዛ አፕሊኬሽን የሚባለው ሰዎች በቱሪዝም ኦር በቢዝነስ መልክ ዩኤስ ትራቭል አድርገው ወደዚህ ለማምጣት ሲሉ የሚሞላ የፎርም የቪዛ አይነት ነው ማለት ነው። ሶ ይሄ DS-160 የሚባለው በአላችሁበት ሀገር ላይ ሆናችሁ ኢትዮጵያ ካላችሁ የኢትዮጵያ ኤምባሲ የዩኤስ ኤምባሲ ኢትዮጵያ ያለው ላይ ተጋቡና እዛ ላይ ቪዛ የሚለው ቦታ ሴክሽን ትሄዱና ነን ኢሚግራንት የሚለው ነው። እሱ ኢሚግራንት ስላልሆኑ ነን ኢሚግራንት ሴክሽን ላይ ትሄዳላችሁ ማለት ነው። ሶ እዛ ላይ ስገቡ ፕሊስ ቪዚት ግሎባል ሰፖርት ሰርቪስስ የሚለውን ስትነኩት ወደዚህ ሴክሽን ያመጣችኋል ማለት ነው። ሶ ይሄ ሴክሽን እንግዲህ አንዳንድ ነገር ያሳያችኋል። ምን አናውንስመንት ምናምን አለ፣ ምን ያክል ክፍያ እንደሆነ ነን ኢሚግራንት ቪዛ ፕሮሰሲንግ ፊስ ይነግራችኋል። ስንት ብር እንደሆነ ፕራይሱ ተቀይሯል መሰለኝ $185 ነው። በኢትዮጵያ ብር ነው የሚከፈለው እዛ ባንክ ተኬዶ ማለት ነው። እሱ ማሳያችኋለሁ እንዴት እንደሆነ ወደ በኋላ ላይ ማለት ነው። እንግዲህ ዌብሳይታቸው ላይ ከገባችሁ በኋላ የኤምባሲው ላይ መግባት ትችላላችሁ። ኦር ዩኤስ ስቴት ዲፓርትመንት ላይ ገብታችሁ ይሄ DS-160 የሚባለውን የኦንላይን አፕሊኬሽን ፎርም ማግኘት ትችላላችሁ ማለት ነው። ሶ እንዳልኳችሁ እንግዲህ እዚህ ላይ ይሄ ወረድ ትሉና ወደታች እንደዚህ ያሳያችኋል። ዌልካም ዩኤስ ነን ኢሚግራንት ቪዛ አፕሊካንትስ ይላል። ሶ እዚህ ጋር ስትሄዱ አፕላይ ኮንቲኒው ሃው ቱ አፕላይ ምናምን የሚል ነገር አለ። እዚህ ጋር እዚች ጋር አለች ሊንኳ የተቀመጠች ሊንክ ማለት ነው። ይህ እንግዲህ ኢትዮጵያ ያላችሁ ሰዎች የትም ሀገር ያላችሁ ሰዎች ለምትሞሉ ሰው ኢንፎርሜሽን ውስጥ ካላችሁ ድረስ ግዴታ የኢትዮጵያ ባለው የአሜሪካ ኤምባሲ ላይ ገብታችሁ ሊንኩን ማግኘት ትችላላችሁ። ኦር ኬትም ጉግል ማድረጋችሁ ዲስ ዲፓርትመንት ፎርምና ኦንላይን ዌብሳይት ላይ ማግኘት ትችላላችሁ ማለት ነው። እቺ ሊንክ አለች፣ እሷን ስትነኳት ወደዚህ ፔጅ ያመጣችኋል ማለት ነው። ወደዚህ ፔጅ ሲያመጣችሁ እዚህ ጋር ነው እንግዲህ የምትጀምሩት ማለት ነው። ይሄ ነገር ከጀመራችሁ 30 ቀን የሚሰጣችሁ ማለት ነው። እየተመላለሳችሁ ፎርሙን ሞልታችሁ እስክትጨርሱ ድረስ ማለት ነው። ሶ አንዴ ክሬት ካረጋችሁ 30 ቀን ይሰጣችኋል። በ30 ቀን ውስጥ ፎርሙን ሞልታችሁ መጨረስ አለባችሁ ማለት ነው። ሶ ወደዛ ከመሄዳችን በፊት እሱን ከመጀመራችሁ በፊት የሚያስፈልጋችሁን ነገር መጀመሪያ ልንገራችሁ። እስቲ ዋናው እንግዲህ ይሄ ነው። እንግዲህ ብዙ ሰው አንድ ነገር ከመጀመሩ በፊት ምንድን ነው የሚያስፈልገኝ፣ ምን ነገሮችን ማዘጋጀት አለብኝ፣ እኔንም ፎርም ከመጀመሪ በፊት እንግዲህ የሁሉም ሰው ኬዝ ይለያያል። ሰውን ኢንቫይት ሲያደርግ ለምሳሌ ቤተሰቦቹ ኢንቫይት ሲያደርግ ምክንያት ይኖረዋል። ምክንያቱ ለምንድን ነው የሚለው ነገር ያን ነገር ማወቅ አለባችሁ ማለት ነው። ምን ዶክመንቶች ማዘጋጀት አለብኝ፣ ምን አይነት ጥያቄ ነው የሚጠይቀኝ ምናምን ለምትሉ ሰዎች ትንሽ እዚች ጋር እንትን አዘጋጅቻለሁ እንዲዳክ ነገር ምንድን ነው እዚህ DS-160 ፎርም ውስጥ ጥያቄዎቹ ምንድን ነው የሚጠየቁት ምናምን ነገር የሚለውን ነገር ማለት ነው። አፕሊኬሽኑ ከጀመራችሁት ቢኮስ ማየት ስለማትችሉ ግን ሳምፕል ፎርም ማየት ትችላላችሁ። ነገር ግን እዚህ ውስጥ ያሉት ጥያቄዎች ምንድን ናቸው ለምትሉ ሰዎች እንግዲህ ፐርሰናል ኢንፎርሜሽን በጣም ይጠይቃል። ፐርሰናል ኢንፎርሜሽን ለምትሞሉለት ሰው ፉል ኔም፣ ዴት ኦፍ በርስ፣ ጀንደሩ ብዙ ነገር ይጠይቃል ማለት ፎን ነምበር፣ ኢሜይል አድሬስ፣ የሚኖርበትን አድሬስ ማወቅ አለባችሁ ማለት ነው። ፓስፖርቱ ኤክስፓየር ያላረገ እሱም ያስፈልጋል። ኢሹ ዴት ኤክስፓይሬሽን ዴት ያለበት እሱ ሁሉ ነገር ያስፈልጋል። ኤክስፓየር ያላረገ ፓስፖርት ማለት ነው። ትራቨል ኢንፎርሜሽን፣ ኤዱኬሽኑን፣ ትሬኒንግ በቃ ብዙ ነገር ባክግራውንድ ኢንፎርሜሽኑ ይጠይቃል። ፋሚሊ ኢንፎርሜሽኑ ለምሳሌ እናንተ ኢንቫይት ለማድረግ ፍላ አባታችሁ ከሆነታችሁ ከሆነ የእናታችሁን እናት በርዝዴይ፣ የት ሀገር እንደተወለደች እንደዛው እንትናቸው ይናገራል። ወይ ደግሞ በህይወት ከሌሉም ከሞቱ መች እንደሞቱ ምናምን ነገር ይጠይቃል። ቅድሚያ መዘጋጀት አለባችሁ ማለት ነው። እንደዚያ ነገር ዴት ኦፍ በርዛቸውን፣ ስማቸውን ለምሳሌ የእናታችሁ እናት እና አባት ዴት ኦፍ በርዝ ካላወቃችሁም ስቴት ማድረግ ትችላላችሁ። እሱን ስቴት ማድረግ ካልፈለጋችሁ ግን መተው ትችላላችሁ። ነገር ግን ያን ነገር ማወቅ አለባችሁ ማለት ነው። ስታውቁት ውጭ አቆጣጠር አድርጋችሁ ቀይራችሁ ነው ማስቀመጥ ያለባችሁ ማለት ነው። እሱ አንድ ነገር ነው። በጣም ይሄ አንዱ ፓርት ሴክሽን፣ ይሄ አንዱ ሴክሽን ነው ማለት ነው። በጣም ዋነኛው ሴክሽን ማለት ነው። ማወቅ ያለባችሁ ይህን ፓርት። ፖይንት ኦፍ ኮንታክት ይላል። እሱ እንደዚሁ። ሪኳርድ ዶክመንት ደግሞ እንደዚሁ ዋናው ሪኳርድ ዶክመንት የDS-160 ሲሞላ ፓስፖርት ነው አንዱ። አትሊስት 6 months ቢዮንድ ዩር ኢንቴንድድ ፔሪድ ኦፍ ስቴይ ኢን ዩኒቨርሲቲ ይላል። እና ሌላኛው ደግሞ ዲጂታል ፎቶግራፊ ነው። እሱም ፎቶ ቤት ሄደው ለፓስፖርት ሳይዝ የሚባለው እሱም ማሳያችኋለሁ። እሱም መነሳት አለባቸው። አትሊስት 2 ሊኖራቸው ይገባል። በቃ 4 ቢኖራቸው አሪፍ ነው።
እሱ ፎቶ ሊኖራቸው ይገባል። አፕሎድ ይደረጋል ኦንላይን ላይ እሱ እንግዲህ ማለት ነው። አንድ እዚህ ፎርም ሲሞላ አንዱ ፒክቸር አፕሎድ መደረግ አለበት። ይዘው መሄድ አለባቸው መሰለኝ በእጃቸው። DS-160 ኮንፈርሜሽን ፔጅ ይባላል። ይሄ ፎርም ተሞልቶ ካለቀ በኋላ ኮንፈርሜሽን ፔጅ ፕሪንት ታደርጋላችሁ ማለት ነው። እሱ እንደዛ ታደርጋላችሁ። ከዛ በኋላ ይህን ፎርም ዲኤስ ከመጨረሻ ሞልታችሁ ከጨረሳችሁ በኋላ ፕሪንት ካደረጋችሁ በኋላ ወደ ፔመንት ይወስዳችኋል ማለት ነው። ፔመንቱ ደግሞ እንዴት ነው ካላችሁ፣ ለዚህ ነው ፔመንቱን ደግሞ እዛው አካውንት ክሬት አድርጋችሁ ክፍያውን የምትከፍሉት ማለት ነው። እንግዲህ ፕሮሰሱ እንደዚህ ነው ማለት ነው። ሰፖርቲንግ ዶክመንትስ የሚል አለ። ሰፖርቲንግ ዶክመንት እንግዲህ ኢንቫይት የምታደርጉት ሰው ኢንቪቴሽን ሌተር መጻፍ አለባችሁ ማለት ነው። ለምሳሌ እኔ ኢንቫይት ማድረግ ፈልግ ሰው ካለ ኢትዮጵያ፣ ለዛ ሰው ኢንቪቴሽን ሌተር ኢንቫይት አድርጌያለሁ በዚህ ምክንያት በሚል ጽሁፍ እኔ ጽፌ ፈርሜ እዛ ኢትዮጵያ ላለው ሰው እልካለሁ ማለት ነው። ያን ሌተር ማለት ነው፣ ሃርድ ኮፒውም ማለት ነው። እንደዚሁ እንግዲህ ስፖንሰር የሚያደርጋቸው ሰው ካለ ኦርጋናይዜሽን ካለ ያ ሰው ይጽፋል ማለት ነው። ለምሳሌ እኔ ግራጁዌት ሳረግ ግራጁዌት ያደረኩትን ግራጁዌት ሊያደረግ ነው ብሎ ትምህርት ቤቱም ለእኔ ኢንቪቴሽን ሌተር ለሚመጣ ሰው መጻፍ ይችላል ማለት ነው። እንደዚሁ በሌላም ኬዝ ማለት ነው። ሌላውኛው ደግሞ ዋነኛው ደግሞ እንግዲህ በጣም ወሳኙ ፕሩፍ ኦፍ ፈንድስ ይላል። እንግዲህ እዛ ሀገር ሆኖ በራሱ ፎርሙን ይሄን ነገር ሞልቶ ዩኤስን ቪዚት ማድረግ ፈልጋለሁ በቱሪዝም ኦር በቢዝነስ መልክ ለሚል ሰው ፕሩፍ ኦፍ ፈንድ የሚባል ነገር አለ። እንግዲህ ፕሩፍ ማድረግ አለበት። ኤክስፔንሱን እንዴት ነው ከቨር የሚያደርገው አሜሪካ ከሄደ በኋላ ማነው ኤክስፔንሱን ከቨር የሚያደርግለት የሚለው ነገር አለ። ይሄ እንግዲህ እነዚህ ዩኤስ ኤምባሲ የሚያዩት ይሄን ነው፣ ዋነኛው እነሱ የሚያዩት ማለት ነው። ይሄ ነገር ትልቁ ወሳኙ ነገር ነው ማለት ነው። ቢኮዝ ያ ሰው ወደዚህ ሀገር ሲመጣ ዲፔንድ እንዲሆን አይፈልጉም አሜሪካ ላይ። ያ ሰው ራሱን ኤክስፔንሱን ከቨር ማድረግ ይችላል ወይ አይችልም የሚለው ነገር የሚያሳየው ማለት ነው። ንብረት ካለው ንብረቱን፣ ቤት ካለው ቤቱን፣ ባንክ አካውንት ብር ካለው ባንክ አካውንቱን፣ ሁሉ ነገር ፕሪንት አድርጎ ይዞም መገኘት አለበት ማለት ነው። ኢምፕሎይመንት ስራም ካለው እንደዛ የኢምፕሎይመንት ቬሪፊኬሽኑ ሌተሩን ከስራ ቦታ ጽፎ ስራ እየሰራ እንደሆነ፣ ቤተሰቡ እዛ እንዳለ፣ ኑሮ እዛ ላይ እንደሆነ፣ ልጆች ካሉትም ልጆች እንደዛ ሁሉ ነገር እንትን ማለት አለበት ማለት ነው። ዶክመንቴሽን ሪሌትድ ቱ ዩር ኤዱኬሽን ኤንድ ትሬኒንግ ፕሮግራም ይላል። እሱም ዶክመንቴሽን ካለው ያን ዶክመንቴሽን ፕሪፔር ማድረግ አለበት። ፕሩፍ ኦፍ ታይስ ቱ ዩር ሆም ካንትሪ ይላል። እሱን አሁን ያልኳችሁን ቤት ካለው ኦነርሺፕ፣ ፕሮፐርቲ ኦነርሺፕ፣ ፋሚሊ ሪሌሽንሺፕ ይላል። ኢምፕሎይመንት ኮንትራክት ይላል። እዛ ሀገር ባለው እንግዲህ ስራ እንግዲህ እነዚህን ዶክመንቶች እንግዲህ መዘጋጀት አለባቸው። እንግዲህ እነዚህ ወሳኝ ናቸው በጣም ማለት ነው። እዚህ ጋር የምታያቸው ነገሮች ማለት ነው ኢንተርቪው ላይ በጣም ወሳኝ ናቸው እነዚህ ነገሮች ማለት ነው። ትራቨል አልትራን ይላል። ለምሳሌ እንግዲህ ትራቨል ለሚያደርግ ሰው እዛ ሀገር ሰው ካለ ብለን ብንገምት እንግዲህ የሁሉም ሰው ኬዝ ይለያያል። እንግዲህ ይህን ነገር የሚሞላ ሰው ሁሉም ሰው የተለያየ አይነት ኬዝ ነው ያለው። ትኬት ቆርጧል ወይ? ትኬት የቆረጠው ራውንድ ትሪፕ ነው ወይ? መች ነው የመለሰው? መች ነው የሚሄደው? ምናምን የሚለውን አይትራን የሚባለው እንግዲህ እሱ ነው ማለት ነው። ትራቨል ፕላንስ ኢንክሉዲንግ ፍላይት ሪዘርቬሽን፣ ሆቴል ቡኪንግ ኤንድ ኤኒ ፕላንድ አክቲቪቲስ ኦር ኢቨንትስ ዱሪንግ ዩር ስቴይ ኢን ዩናይትድ ስቴትስ ይላል። ለምሳሌ ወደዚህ የመጣ ሰው በቢዝነስም ከሆነ ኦኬ ቢዝነስ ሚቲንግ አለኝ እዚህ ሀገር ነው የሚሄደው፣ ቡክ ማድረግ ያለው ይኸው በዚህ ቀን እዚህ ቦታ ላይ ምናምን የሚል ነገር የሚያሳይ ማለት ነው። አዲሽናል ዶክመንቴሽን ዲፔንድ ኦን ዩር ስፔሲፊክ circumstances you may need to provide additional documents ሜዲካል ሪካርድስ ምናምን። እንግዲህ እዚህ ጋር የምታያቸው አዲሽናል ዶክመንቶች ናቸው። እንግዲህ በሜዲካል ከሆነ የሜዲካሉን ስትሪ የሚያሳይ ነገር በዚህ ምክንያት ነው ሕክምና የሚሆን ያሉትን ነገሮች ማለት ነው። እና እነዚህ ነገሮች እንግዲህ ሁሉ የሚያስፈልጉ ናቸው። ኢንስትራክሽኑን በጣም ማንበብ አለባችሁ። ዶክመንት ኦርጋናይዜሽን በጣም ትልቁ ወሳኝ የሆነ ነገር ነው። ዶክመንት ኦርጋናይዜሽን በጣም ወሳኝ ነው እና ቢኦነስት ኦር አኩሬት የሚባሉ እነዚህ ነገሮች እንግዲህ ወሳኝ ነገር ናቸው። እነዚህ ናቸው እንግዲህ መጀመሪያ ላይ ዋና ፕሪፔር ራሳችሁን ማድረግ ያለባችሁ ቅድሚያ ነገሮችን ከመጀመራችሁ በፊት እንዳልኳችሁ ማለት ነው።